ተፈራርመሽ ነው መስራት ያለብሽ ከዚህ በኋላ ስትሰሪ ሰብስክራይበር ይሸጣል ሰብስክራይበር ዋጋ አለው ያለችኝ ነው ሰብስክራይበር ዋጋ አለው ሰብስክራይበር ይሸጣል ጥሩ ልብ እንዳለሽ ደጋግሞ ሊነግሩሽ ይችላል ነገር ግን ጥሩ ልብ ምን ያህል ሊጎዳ እንደሚችል በፍጹም አይረዱትም ስለዚህ ጥሩ ልብ እንዳለሽ ያወቁ ልብሽን ይሰብሩታል ስለዚህ አንቺ በፍጹም ክፉ እንዳትሆኚ ክፉን በክፉ እንዳትመልሽ ለጨለማና ለክፋት ለበደል ሁሉ መድኃኒቱ ጥሩ ልብ ብቻ ነው ጥሩ ልብ ስላለሽ ተመርጠሻል ማለት ነው እንደውም ልብሽን የበለጠ ጥሩ ለማድረግ አበቃ አርገሽ ያዥው እንጂ በፍጹም ጥሩ ልብሽ በክፋት እንዳትቀይሪ ጨለማን ሊያጠፋው የሚችለው ብቻኛው ነገር ሰላም ውድ ኢትዮጵያውያን እንደምን አላችሁ አለው ደህና ነኝ እግዚአብሔር ይመስገን በመትኖርበት ያለም ዳርቻ በፈጣሪ ሰላማችሁ እንዲበዛ ምኞቴ ነው እንዲሁም ደግሞ 2021ን ጨርሰን ወደ 2022 ልንገባ በጣም የተወሰኑ ደቂቃዎች ናቸው የቀሩት ስለሁሉም ነገር እግዚአብሔር ይመስገን ያው እንግዲህ በአገራችን በኢትዮጵያ ቢሆን አዲስ አመት ሲመጣ እንግዲህ አዲስ ነገር እናስብበት አዲስ እቅድ እናወጣበት ወደ ትምህርት ቤት የምንጓዝበት ብቻ ብዙ ነገሮችን የምናይበት ነው የሚሆነው ማለት ነው እንግዲህ በሰው ሀገር ደግሞ እኛም በሰራችን ምንበረታበት እነሱም ያሰቡትን የሚኖሩበት አይነት ነገር ነው ለማንኛውም ወደዚህ ማለ ወደዛ እንኳን አደረሳችሁ ማለት ነው ከኔ ጠለቅ ብላችሁ እንግዲህ ሃፒ ኒው ኢየር የምትሉ ሰዎችም ካላችሁ መልካም አዲስ አመት ብያለሁ በርግጥ ደስ ይላል አርብ ቀን ነበር እዚህ በተክርስቲያን ምን ሄደው አሁን እንግዲህ ሁድና ቀዳሚ መሄድ እንችላለን ከኛ ከኢትዮጵያ ጋር መመሳሰሉ በጣም ደስ ብሎኛል ስለሁሉም ነገር እግዚአብሔር ይመስገን ከዛ በተረፈ እንግዲህ መልእክት ለሚመለከተው ሰው ላይክ ሼር ያረጋችሁ እንድታደርሱልኝ ይፈልጋለሁ ማለት ነው እንግዲህ እሱ ማለት ማን ነው እሷ ማለት ማነት የሚለውን ከመናገራቸው አንድ ካንደበቷ ከወጡ መረጃዎችና ምሳሌ እየተጠቀምኩት ስናገር ማንነቷን በስርዓት ታቃላችሁ ማለት ነው እንግዲህ ሰሞኑን ስሜን እንዳጠሩ ባለቹ መሰረት እኔ ማማዘነቡ ሌሎች እንዲሁም ቀበሮ ሚዳቆ ወዘተ እያሉ ሲጠሯት ነበር ቢሆንም ግን ይሄንን ስም አለመጠራቱን ትናንትና እንደ ኩራት ወይም እንደ ዝና እንደ ክብር ስትናገረው ሰምቻለሁ ይሄን ያፈርኩበት ጉዳይ ነው አንቺ ግን በጣም ይገርማል እንዲማሰብሽ ለማለት ወዳለው ምክንያቱም ተጽኖ ፈጥር ያለው ስሜን እንዳጠሩ አያችሁ ትፈሩኛላችሁ እያልሽ ስትናገሪ ነበር አዎ ተጽኖ ፈጥረሻል እንዴት አትፈጥሪ ሰው አይደለሽ እንዴ ሰው ካልተፈራ ማን ይፈርየው ሚዳቆ ምን አለች መሰለሽ ሰው ማመን ቀብሮ ነው አለች አየሽ ሰው ካልሞተ በስተቀር እንዴት ሊታመን ይችላል በጥፋት ደረጃ ከመጣ ስለዚህ የሚታመነው አፈር ለብሶ ዋይ ዋይ ከተባለ በኋላ ነው ማለት ነው እና ማለት የምፈልገው ነገር አንቺ ይሄን እንደ ኩራት እንደ ዝና የተጠቀምሽው ለኔ ግን ልክ አልመጣም ወይም ደግሞ ጥሩ አላየሁትም ለምን ካልሽኝ አንቺ ልክ መሆንሽን ጥሩነትሽን ትህትናሽን ፍቅርሽን ሰው ይወደኛል የሚለውን ነገር ታይ አይወዱኝም ብለሻል ግን እንዲወዱሽ ማረግ የምትችዩ አንቺ ነበርሽ ይሄ የተባለው ነገር ሁሉ ውሸት ነው እንኳን ብለን እንድናምን ከፈለግሽ አንቺ በራስሽ መንገድ አለኝ በምትዩ ስራ በጥሩ መንገድ መተሽ ነበረ ለኛ ማስተማር ያለብሽ አይዲያ ይላችሁ ማራታ 5 ሰዓት ተቀምጣችሁ ታወራላችሁ ምናምን ታያለሽ ግን አንቺም ዞረሽ ያው ነው ሌላውን ተተሹ ህፃን ልጅ ፍሳይቀርሽ ነይ እንትና ማናለች እንትና ምናለች ስቲ አረጎራዋለች በጣም ያፈርኩበት ፓርት እነቴን ነው ምልሽ ህፃን ልጅ ፍት እንዴት ሰው ታሚያለሽ ሲጀመር እንደ ጥፋት ከጠየቅንሽ ከዛ ምንንጣ ነገ አይዲያ ይጀላችሁ መጣለዋልሽ ጠበቅንሽ በጨዋ ደምብኛ እንደሆነ ሰው መጠበቅ አይሰለችንም ጠበቅንሽ ስትመጪ የሰው እንትን ይዘሽ መጣሽ በዚህ እንትን አካውንት ሳንቲም አስገቡ ይሄ እኮ ወንጀል ነው አንቺ የተማራ ሀገር አይደል ኒኖረሽ የመጣሹ እንዴት በህይወት ያለ ሰው በዛ ላይ መናገር የሚችል ሰው መስማት የሚችል ሰው ጤነኛ ሰው በቃ አሁን አላት ተብሎ የሚታሰብ ደረጃ ላይ ደርሳለች እቺ ልጅ ባይኖራት እንኳን በሌላ ግለሰብ ውስጥ ልትረዳ ወይ ደግሞ እገዛ ፈልጋ እዛ ቦታ ላይ ትገኛለች ግን አንቺ እዚህ ጋር ሚዲያ ላይ የሷን እንትን ለጥፈሽ
እርዷት እንደዚህ እና እንዲያረጋለው ይሄው ቀና ነው እንዴ? ይሄ ነው አሜሪካ ያስተማራችሁ? አንዳንዶች እንዲምታስቡ ሰዎች እና የአሜሪካ ውቅና እስከዚህ ደረጃ ከሆነ የሚያስተምረው እነት አረባ ሀገር ይሻለኛል። ያው አንቺ እንዳልሹ ግርድና ላልሹ ነገር ደግሞ ያው አላልኩም ብለሻል። እንደምትይ ደግሞ ቀድሜ ነው ጠርጥሬ ነበር። ግን ትያለሽ። ለምን ትያለሽ ብዬ እንደ አሰብኩ ልንገርሽ። አሁንም ደግሜ ያን ምሳሌ ልንገርሽ። ራስሽ ያመጣሽውን ነገር ነው። አንድ ትንሽ ልጅ ስርሽ አርገሽ እንትና ምን አለች ስትይ ነበር። አየሽ ትያለሽ ብዬ ያሰብኩት እዚህ ብዙ ከአንድ ሺህ ምናምን ሰው በላይ እየተከታተለሽ ሌላ ሰው እያማሽ እች ልጅ ምን ይዛ ነው የምታድገው? እዚች ልጅ ፊት ምን እያወራሁ ነው ብለሽ አልተጠነቀቅሽም። ስለዚህ ስለ ሌላ ሰው ኬር የለሽም ማለት ነው። ስለዚህ አሁንም በድጋሜ ስለዚህ ደውለሽ ለአንድ ሰው የአረብ ሀገር ግርድ ነው የሚመለከቱሽ የአረብ ሀገር ግርዶች ናቸው ብትይ ምንም አትፈሪም ትያለሽ። ግን ይቅርታ የተሻለ ነገር ነው ከምንም ወይ ከጥላቻ በሚለው ይቅርታ ስጠይቂ ስንቱን ይቅርታ ጠይቃ ትገፋዋለች እች ልጅ። እዛኛው ቪዲዮ ላይ ይቅርታ፣ እዚኛው ቪዲዮ ላይ ይቅርታ። ስለዚህ በቃ አንተዋት አይነት ነገር የተናገርነውን ተናግረን ነገሩን አቀለልንልሽ። ግን አንቺ ዛሬም ያውንሽ ሌላ ሰው ስምሽን ባጠራ ቁጥር አንቺ እየመጣሽ ጥፋቱን ለማስተባበል ወይ ለመሸፈን እንጂ የምታረጊው እየከለስሽ ነው። ርዕስ የላችሁም ትያለሽ፣ ግን አንቺ ሌላ ሰው የሚያመጣልሽን ነገር ይዘሽ ነው የምትመጪው። እንደዛ አይደለም መሆን ያለበት። ማንም ይግባ ማንም ያውራ ስለ አንቺ፣ አንቺ ልክ ከሆንሽ በቃ በራስሽ መንገድ ተጓዥ። አይዲያ ያለኝ ብለሽ የለ እኛ ተማሪዎችሽ እንሆን እስኪ አስተምሪን እስኪ። አይዲያ የላችሁም ጠይቁኝ ብለሽ የለ ጠየቅኩሽ እኔ በግሌ እስኪ አስተምሪኝ እስኪ መምህር ይሁኝ። አቤት እንዲህ ስል እኮ ደግሞ ይቺ አይዲያ ለማኝ የሚለኝ አይጠፋም። ቢሆንም ግን ከጥላቻ ይሻላል ታስተምረኝ አይሻልም? እንደዚህ ሁል ጊዜ ታዋቂ የተባሉ ዩቱበሮች ወይ ደግሞ ታላላቅ ሰዎች በተናገሯት ቁጥር እየመጣች እናንተ ትንንሽ ሰዎች እያለች እየሰደበችን ነው። አሁንም እኛ አልታወቀንም እንጂ እየሰደበችን ነው። እውነት ለመናገር ከዚህ በላይ ስድብ የለም። ነገዳችሁብን፣ ተጠቀማችሁብን፣ እንደዚህ ሲታይላችሁ ቪዮ እንደዚህ። ደግነቱ ያው እስካሁን ክፍያ ስላልተጀመረኝ ግን ቢሆንም ይቆጨኛል። ቢከፈለኝ ኑሮ እውቅና ባንቺ ባገኝ ኑሮ በቃ እንዲህ ነው የምትይው ማለት ነው። እና ሁሉም ሰው ከትንሽ ነው ትልቅ የደረሰው። 130 ምናምን ሺህ ሰብስክራይብ ያደረሳችሁ እኮ ትንንሽ ሰው ተሰብስቦ ነው ብዙ እንድትሆኑ ያደረገው። ስለዚህ ሰዎችን በትንሽ ደረጃ አታስቢ። አሜሪካን ሀገር ኖረሽ መጣሽ ማለት አሜሪካን ሀገር ብዙ እውቅና የሚያገኙበት አእምሯቸውን የሚያሰፉበት በቃ ለስራ ሄድሽው ሰርተሻል፣ ከቻልሽ ተምረሻል። እንደዛ ነው እንጂ የሚታሰበው እንደዚህ አሜሪካ በሄደ እና እዛ ተቀምጦ መጥቶ እዚህ ሰዎች ላይ ባላገጠ ወይ በተላላጠ አይደለም። አሜሪካ መኖርሽ ልታስተጋቢልን የምትፈልጊው ወይ ልታስተምሪን የምትፈልጊው እናንተ አይዲያ የላችሁም እያልሽ ሰዎች በተናገሩሽ ቁጥር እውነትን ይጋለ ብቻ ብለሽ ሰዎችን ለማሳመን ከመሞከር ይልቅ አንቺ በራስሽ አለኝ በምትዩ መልካም ስራ መተሽ እኛም ማሳመን የተሻለ ይሆናል እንጂ ሁሉ ጊዜ በሌላ ርዕስ ትገቢና ተመልሰሽ የምታወሪው ስለ ትናንትና ነው። በቃ ትናንትና አለቀ። አሁን አዲስ ሰው ነው መሆን ያለብሽ። ቢያንስ ሙሉ በሙሉ ጥፋተኛ እንኳን ብትሆኚ በቃ አዲስ ሰው ነው መሆን ያለብሽ። ይበቃል። ትናንትና ላይ አለቀ። ብዙ ሰራን እኮ አንቺ መልስ ሰጠሽ፣ እኛ ከእናንተ ተነስተን ተናገርን። ስለዚህ ይበቃል። እና ደግሞ አንቺ አንድ ነገር ለማሳመን ስትፈልጊ በተግባር ነው ማሳመን የምችው። ወይ ሰዎችን አንቋሸሽ መናገር ስትፈልጊ ከነዛ ሰዎች አንቺ ምን ያህል ንጹህ ነሽ የሚለውን ነገር ግንዛቤ ውስጥ አድርጊው። ስጋ ለባሽ ነሽ፣ መቼም ፍጡር ነሽ፣ መላክ አይደለሽ። እኔ እንዴት እንዳሰብሽው ራሱ አላቅም። እና ለእኔ ግን አሁንም እየተሳሳትሽ ነው። እንደው ትናንትና በመረቁሽ አባት ምክንያት በማድረግ እንደው እውነት ልቦና ይስጥሽ፣ ፈጣሪ ልቦና ይስጥሽ። በዛው አሜን በእኔም ልመርቅሽ። በቃ ማስተዋልን ይስጥሽ። አለኝ በምትዩ መልካም ስራ ነይ እንጂ ይበቃል። በቃ አሉባልታ ሰለቸን፣ እኛም ደከምን። ካልበለዛ ግን መተው አንችልም። አንቺ በተናገርሽን ቁጥር እኛም ከአንቺ አናንስም። ስለዚህ እንድትሰድቢን ወይ እንድትናገሪን፣ እንድትዘልፊን፣ እንድትላላጭብን፣ እንድታላግጭብን አንፈልግም። የሰውነት ክብራችን ሰው እኩል መሆናችን እሱ ሚዛኑ ስለሆነ ማለት ነው። እና እባክሽ እባክሽ፣ ይሄ ገንዘብ አለኝ ይሄ በእናንተ አልተዳደር በእናንተ አልወጣ አልገባ የምትዩ ሆን ክታርገሽ በእኛ እየተዳደርሽ ነው። እና ሰዎች ርዕስ ይዘውልሽ በመጡ ቁጥር እየመጣሽ ግን ትንሽ የምትዩ ነገርሽን አቁሚ ለማለት ነው። ከዛ በተረፈ አንድ ምሳሌ ልስጥ። ለምሳሌ ሀና ዮሐንስ
ስለሷ ያው ብዙ ብለሻል፣ ብዙ ሰው ብዙ ብሏል። በርግጥ ስም መጥራት አግባብ አይደለም አቃለው፣ ግን ደግሞ ጥሩ ሰዎችን ሰዎች ሞተውም ስማቸው ይጠራል እንኳን በህይወት ይያሉና፣ አና ዮሐንስን ደግሞ በዚህ ደረጃ ምሳሌ ባረጋት ለኔ ብርቅ አይደለም ማለት ነው። ማከብራት የማደንቃት አርቲስት ናት። ንግስታችን እስከመባል የደረሰች አርቲስት ናት። አታችን አንቺ እንደሷ ለመባል ሚዲያ ላይ እስካለን ድረስ በተግባር አሳይን። ለምሳሌ በርግጥ ብለሻል 6 አመት ሀገሬን ሀገር እንደዚህ ይያለው እንደዚህ ሊሆን ይችላል። ያንን ደግሞ እኛ እናቅም፣ አላየንም፣ አላሰማንም፣ የፎቶ መረጃ አላየንም፣ የቪዲዮ መረጃ አላየንም። ስለዚህ አናቀሽም በዛኛው ስራ። አሁን እናቀሽ በሁሉም ነገር በዚህኛው ተግባርሽ ነው። አስፈልጊ ከሆነ ለሀገሪ አሁንም ብለሻል። አዎ ለሀገርሽ አሁንም ዋጋ እንድከፊ ያስፈልጋል። ስለዚህ አሁን እንይሽ፣ እኛ በቃ በአዲስ ስራ እንይሽ። እንድናይሽ የምንፈልገው በአዲስ ስራ ነው፣ በአዲስ ደግነት፣ በአዲስ ትህትና። በቃ ኢትዮጵያዊ ነኝ ሀገሬን ወዳለሁ ብለሽ የለ። ሀገሩን የሚወድ ሰው በጣም በብዙ መከራ ውስጥ ያልፋል። ስለዚህ በቃ ያን መከራሽን ያ የሆነ ደጎነሽ ክፉ የተባልሽበትን እሱን ሲስተሙን ቀይሪውና አንቺ ነይ አሁን ሀገርሽን ስታገለግኝሽ እና እንደነገርኩሽ ነው ንግስታችን እስከ መባል የደረሰችው መቼም አና ዮሐንስ በወሎ የሆነ ችግር በተፈጠረ ጊዜ በዛ ሄዳለች። እዛ ሄደው አይተናል፣ ሁላችንም ሰምተናል። ጓደኞቿን አሰባስበው ወንድ ሴት ሆነው ብዙ ሆነው ሄደው ዋጋ ከፍለዋል። ቢገሏቸውስ? ጠላት የተባለ ቦታ እኮ አለ የተባለበት ቦታ ነው ሄዱት። ደፍረው ለማን ብለው? ለሀገራቸው። እና አሁንም እንሂድ፣ ተዋጉ። መንግስት ወጣ ወደ ዘመቻ ሲባል እነሱም ሄዱ። ሰው እኮ ጦር ይዞ ሜዳ ላይ ስለተሰለፈ ብቻ አይደለም፣ ባለው ነገር ስለ ሀገሩ የዘመተ ስለ ቅንነት የዘመተ ወይም ደግሞ ፍቅርን ያስተማረ ሁሉ ዘማች ነው ለኔ። ትህትናን ያስተማረ ሁሉ ዘማች ነው ለኔ። አንቺ አስተማሪ ሆነሽ ገብተሽ ብላክቦርድ ላይ የምጽፊው ነገርን ካላወቅሽ ምኑ ነው አስተማሪነትሽ? ስለዚህ አሁን አስተማሪ ነኝ እውቀት አለኝ ወይም ደግሞ አይዲያ የላችሁም እያልሽ ለምትወቅሽን ሰዎች እስኪ አንቺ ምሳሌ ሁኝ እና እኔ ከአንቺ ምናልባት 100 እውነት ኖሮሽ አንቺ ከመቶ እኔ አንዱ ነው ላምንሽ የምችለው ያም ይሆናል በሚል ከዚያ በተረፈ ግን እንደዚህ ሚዲያ ላይ ስላወቁሽ ሚዲያ ላይ በማየው ነገር ነው ማምነው። እና አሁን ከዚህ በኋላ ትንንሽ ምናምን እያልሽ የምትሳደቢ ከሆነ እኛም ይውልሽ ልክ አንቺ አናዶሻል እኮ እውነት ለመናገር እንደዚህ ቀበሮ እባብ ምናምን የተባልሽው ነገር አናዶሻል። ግን አለ አይደል መሸነፍ አትፈልጊም ተናግረሻል። ግን ከዛ ሁሉ በቃ እኛም ደከመን አንቺም ይበቃሻል። ሌላ አዲስ ነገር አለኝ የምትይውን ነገር ይዘሽ ነይ። በዚህ ደረጃ አትስደቢና የአረብ ሀገር ገረድ ያልሽውን ደግሞ አረሳ ነው አረሳው እኔ መቼም አረሳው ብለሻል። በቃ ብለሻል ብዬ አእምሮዬን ነው ያሳመንኩት። ግን ያው ይቅርታ አለ አይደለ የሚባለው ነገር በቃ ቦ ከሊዮሌ ይላል አረብ እና በከሊዮሌ ውስጥ ነው ያሳለፍኩሽ ማለት ነው። እና ስለዚህ ከዚህ በኋላ ላለው ነገር አስተማሪ ሁኝ እንጂ ሁልጊዜም ተማሪ አትሁኝ። ነገር አይሰለችሽም ወይ? በቃ በቃ እሺ፣ ይሄን ለማለት ነው። ሁላችሁንም አመሰግናለሁ። እንግዲህ ያው ወሬው ይሰለቻል፣ በእርግጥ አሉባልታ ስለሆነ ይሰለቻል። እንግዲህ ላይክ ሼር በማድረግ አድርሱልኝ። እግዚአብሔር ሀገራችንን ይጠብቅ፣ ለሁላችን ፍቅር አንድነትን ይስጠን። መልካም ቆይ ሰብስክራይብ የምትሉ ሰዎች ደግሞ አሁንም እደግምላችኋለሁ፣ ጥርግ በሉ እንጂ ውጡ ከፈለጋችሁ። እኔ በእናንተ ዩቲዩብ የምተዳደር ልጅ አይደለሁም። በእናንተ አረ እንዴ ማንን ነው ታስፈራሩ? ቴምርን አላወቃችሁኝም። እኔም በራሴ በኩል ይህንን አድርጊ ብዬ ልላት የምችለው ምንም ደግሞ ፖለቲካ ውስጥ የምትሳተፍ አለ
የነበረችው እሙዬ ናት ያላችሁ ነበር። እሙዬ እንደዛይን ነገር አታረግም። አንይ ነበርኩ ስልክ የነበረው ምክንያቱም ልካለው ወደፊትም አልካለው ማለት ነው። ይሄ ምን ነው ያብቱ ያንም ካልክ ውበትሽ ፈረሰ ሳይቀር ለታሪክ አታዳሉ። እኔ እሙዬ ምህታችሁ ነኝ። እኔም ኢትዮጵያዊ ነኝ። እሙዬም ኢትዮጵያዊ ናት። አይ ነው እሙዬ ተወዷታላችሁ። ወርኔ አፈርሶን እኔንም ውደዱኝ ስሞትላችሁ። ይላታለሁ ያንን እንኳን ክሬዲት ስጡ። በቃ ሌላው ይቀር ተወዷታላችሁ አይደለም ይሄ በቃ ለዛ ስትሉ ሪስፔክት አድርጉኝ አትሳደቡ። ምን ያለሙራ ከዛፊ ሞገታል ከውድ ጋራ ማሲኖ ራይቱታል ድቤት ሰዎች እኔ ከዚህ በፊትም እያንዳንዱ የኔ ማንነት ታውቁታላችሁና ወደፊትም አልደብቅም አሁንም አልደብቅምና ስለ ሙዚቃ ይብር ለማውራት ስትነፈርቂ እኔ ሁልጊዜ ጣጣ የለብኝም ማለቆን አላጣውም ማቆን አቃለሁ እና ስትነፈርቂ ነሻልን በይቻናሉ ብለውኛል። አንድ ነገር ልናገር እዚህ ላይ በእኔ ምክንያት እሙዬ እንድትጎዳ ስለማልፈልግ ይሄ በስልክ ዛቻ ተዝቶብኛል የተባለው ነገር እኔ ለህግ ማሳወቅ ፈልጋለሁ። ያቺ ልጅ ጋር እንደዚህ ሆና ለብለው ሆነ ሰው በጎን ሄዶ ሊወጋት ይችላል። እኔ ሙዬን ክፉ አልፈልግም። ይሄን ማወቅ አለባችሁ። ወይ እኛ አብረን እግዚአብሔር አምላክ እስከፈቀደው ሰዓት አምላካችን እስከፈቀደልን ሰዓት አብረን ለመስራት ነው ሐሳባችን። ብንለያይ እንኳን በጣ ነው የተባለው። ክብረታቡር አዘዞ ስማዳ የልባጉታርደም ተጥሎ ፍሪዳ ወተት ማሮ ቅቤው ከማጃ ሲቀዳ ሰዓት ነው ደረሰችልኝ። ለልጄ ማበላው አጥቼ ነበር የእውነት እግዚአብሔር እስከዚህ ነው። እኔ እናት ይሄም በዚህ ምክንያት ነው የተገናኘነው። ቦታ እኔን ብሰሩኝ ደስ ይለኛል። ለምን ሰው መልካም ያደረገላችሁን ሰው እንትን ሲል በጣም ከባድ ውስጡ እውነታው ይሄ ስለሆነ ማለት ነው። በክፉ ቀን የክፉ ቀን የደረሰችልኝ እናት እና እንደው ግንብል ደፋ ይላል ጎፈሬው ወጥተስ ከሚመለስ እኔም አለም ነው። እንደው ግንብል ደፋ ይላል ጎፈሬው ወጥተስ መለስ እኔም አለም ነው። መንገደኛው ልቤ መንገደኛ ወዶ ናይ ወዶ I guess it's a good thing.